ፋሲሎች እንደምን አመሻችሁ? ፋሲሎች አዳምጡኝ። ቀጥሎ የምለውን ትላላችሁ? ቀጥሎ የምለውን ትላላችሁ? እኛ የመንግስት ወርቁ ልጆች ነን በሉ። መንግስት ወርቁን ታቁታላችሁ? የማጠቢያው ልጅ መንግስት ወርቁ የሶስተኛው አፍሪካ ዋንጫ ባለቤት ነው። በድጋሚ የምለውን ትላላችሁ? እኛ የመንግስት ወርቁ ልጆች ነን። የማጠቢያው ፍሬ የመንግስት ወርቁ ልጆች ነን። እኛ የይድነቃቸው ተሰማ ልጆች ነን። ፋሲል ዛሬ ብቻ አይደለም ያሸነፈው፣ እንዲሸነፍ ስለተገደደ ብቻ ነው። ምናልባትም ከጥቂት አመታት በፊት ዋንጫውን ሊወስድ ተቃርቦ ነበር። ከአመት ወይም ከሁለት አመት በፊት እንዴት እንደተወሰደበት ሁላችሁም ታውቃላችሁ። ዛሬ ግን በነጻነት አየር ሁላችንንም አኩርታችሁናል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እኔ ብዙ ገንዘብ የለኝም፣ ጠንካራ መልእክት ለማስተላለፍ ብቻ ነው ወደ መድረክ የወጣሁት። ያም ሆኖ እንዲሁ አልሄድም። 500 ሚሊዮን ሳይሆን 5 ሚሊዮን ሳይሆን 500 ሺህ ብር ሳይሆን 5 ሺህ ብር ሳይሆን 500 ብር አሁን ልሰጣችሁ ነው። ልዩነቱ የዱቤ ስጦታ አለመሆኑ ነው። አመሰግናለሁ። እንኳን ደስ ያለን። በቀጥታ ነው የሚከፍሉት እሳቸው። እዚሁ ቀጥታ ቃል አይደለም።